بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على سيدنا ومولانا محمد خاتم الأنبياء والمرسلين، وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين. وبعد، السلام عليكم ورحمة الله وبركاته. ባለፉት ፕሮግራሞቻችን ስለ ሐበሻ መሻይኾች ታሪክና ለዲን ስላደረጉት ትግል አስተዋጽኦ ለማየት ሞክረናል። አሁንም እንዲሁ አንዳንድ ቅሷዎችን የመሻይኾቻችንን ታሪክና ቅሷ ለማየት ሞክራለን በአላህ ፍቃድ። እንዲሁም ከሶሐቦቹ ስራም ጋር እያነጻጸርንም አይተናል። አሁንም እንደዛው ካለፉት ከሰለፎቹ قال يا نتأثرنا يا لن إن شاء الله. وعن عاصم السقطي قال: حفرنا قبرا ببلخ فنقب في قبره، فإذا شيخ في القبر متوجه إلى القبلة، وعليه إزار أخضر واخضر ما حوله، وفي حجره مصحف يقرأ فيه. عاصم السقطي مبالو تلك سوناتشو ساتشو سيارو بلخ مبالبوتا ቀብር ስንቆፍር አሉ የቆፈርን ይያልን ሌላው ለህድ ተሸረሸረና ተከፈተብን አሉ የሌላው ቀብር እና እዛ ቀብር ውስጥ ያለው ሰውዬ ትልቅ ሽማግሌ ሼክ ናቸው ትልቅ ሼክ ናቸው ወደ ቂብላ ዙሮ ቁጭ ብለው አረንጓዴ ልብስ ለብሰው አከባቢያቸው በሙሉ አረንጓዴ ሆኗል ጨፌ ሆኗል አሉ እዛ ላይ ተቀምጠው እግራቸው ላይ ቁርአን አድርገው ወደ ቂብላ ዙሮ ቁርአን ሲቀሩ አየናቸው አሉ። ይሄንንም ኢማሙ ሱዩጢ ናቸው የዘገቡት ማለት ነው ይሄንን ቅሷ። እንዲሁም ኢማሙ ሱሃይሊ ደላኢሉ ንቡዋ ላይ ተመሳሳይ የሆኑ ቅሷዎችን ብዙ መሻይኾች ብዙ አውሊያዎች ቀብራቸው በተለያየ አጋጣሚ እየተከፈተ የአኺራ ስራ ይዘው ግማሻቸው ሲሰግዱ ግማሻቸው ሲዘክሩ ግማሻቸው ቁርአን ሲቀሩ የታዩ በጣም በርካታ ናቸው ብለው ኢማሙ ሱሃይሊ ደላኢሉ ንቡዋ የሚባል ኪታባቸው ላይ ዘክረውታል። ኢብኑ ሒባን ፊ ተፍሲሪሂ ኢብኑ ሒባንም ተፍሲራቸው ላይ እንደዚሁ በርካታ መሻይኾችን ካለፉ በኋላ ሲዘክሩ ሲሰግዱ የታዩትን እንደዚሁ ዘግበዋል ማለት ነው ተፍሲራቸው ላይ። ኢማሙ ልያፊዒ ረውዱ ረያሒን የሚባለው ኪታባቸውም ላይ እንደዚሁ ዘግበዋል። ይህን ሁሉ ኢማሙ ሱዩጢ ናቸው ማለት ነው የዘገቡት። እነዚህ ቅሷዎች ሀገራችንም ላይ በብዛት ተገኝተዋል ተከስተዋል ማለት ነው። ከዛም ውስጥ አንዱ የነ ሼክ ጉቦች ልጅ ሼክ ጀማሉዲን የሚባሉት የሚያቀርቡበት ቦታ አሬራ ይባላል። አሁንም ቁርአን ይቀራል ቦታቸው ላይ ሀድራቸው ላይ የልጅ ልጆቻቸው እያቀሩ ነው። እሳቸው ቁርአን ነበር የሚያቀሩት የሾንክይ ደረሳ ናቸው። ስሞት አላህ በቀብር ቁርአን ትቀራለህ አይቋረጥብህም ብሎ አህድ ገብቶልኛል እና ቁርአን አስገቡልኝ ብለው ለነ ሼክ ዛውዮች ወስያ ተናግረው እነ ሼክ ዛውዮች ያንን ወስያቸውን ንዛዜያቸውን አድርገውላቸዋል ማለት ነው። ኮረጃ ሰፍተው ማንጠልጥለዋን አጠር አድርገው በአጭር ባላ እንደዚህ አድርገው አስገድፈውላቸዋል። ለቀባሪዎቹ መጀመሪያ ሳያልፉ በፊት የአካባቢውን ሰው አርሶ አደሩን ሰብስበው እናንተ አዘጋጅታችሁን ቃልቾቹ አዘጋጅተውን ከጨረሱ በኋላ ለህዱን ሳት መርጉ በፊት እነ ሼክ ዛውዮችን አንድ ያስገቧቸው ያዘዝኳቸው ነገር አለ ብሎ ማንም ሳያውቅ በልብሳቸው ስር ይዘው እዛ አስገብተውላቸዋል ማለት ነው። እና በርካታ መሻይኾች ዳናም ዳንየል አወልንም ዳንዩ ሳሊስንም ዳንዩ ሳኒንም ወደ ቂብላ ዙረው ዒባዳ ሲያደርጉ አይቶ አንድ ሰውዬ ያ በሰነድ ደርሶናል እኛ ጋር አሉ አይደለም። እና ይሄው እነ ኢማሙ ሱዩጢ ከተላላቅ በሰለፎቹ ወቅት ከነበሩ መሻይኾች ያመጡትን ቅሷ አሪፎቹ በቀብር ዒባዳ እንደሚያደርጉ ኢማሙ ሱዩጢ የዘገቡትን እዚህም ሀገራችን መሻይኾች ላይ ተከስቶ በሰነድ ደርሶናል ማለት ነው። እና አይቋረጥባቸውም አንዳንዶቹን አላህ ኹሱስያ ይሰጣቸዋል ማለት ነው። እርግጥ የተክሊፍ ሀገር አይደለም፣ ግን ሐላዋ ስላለው ስለሚጣፍጣቸው ተክሊፉ ተጠያቂነቱ እዚህ ዱንያ ላይ ነው ያለው። እዛ አይጠየቁም ማለት አይፈለግባቸውም ዒባዳ፣ ነገር ግን ሐላዋ እሳቸው
ያጥፍጥናው እንዳይቋረጥባቸው አላህን ለምነው አላህ መርሐባ ይላቸዋል ማለት ነው። ይሄ ብን ሰፋ ብናደርገው በጣም ሰፊ ነው፣ የሚያልቅ አይደለም የዚህ ቂሷ ማለት ነው። እና እንዲሁም ሱዳን ውስጥ አንድ ሸኽ አሉ፣ ጀባሩል መክሱራ የሚባሉ ሸኽ ናቸው። ጀባሩል መክሱራ የተባሉበት በምንድን ነው? ገዳሪፍ የሚባለው አካባቢ ላይ ነው ያሉት። ቆይተዋል ካለፉ ልጆቻቸው የልጅ ልጆቻቸው እየተተካኩ አሁንም አሉ መሻይኮቹ። እዛ ለመውሊድ ፕሮግራም አላህ ወፍቆን ሂደን ሲነግሩን እነሱ መንደር ላይ ነጋዴዎች ግመል ጭነው ሲሄዱ ወደቁና አንዲት ግመል ወድቃ ተሰበረች፣ እግሯ ቅልጥም አለ አጥንቷ። ከዛ በጣም ተጨነቁ ነጋዴዎቹ። ዝም ብለው ዱር ላይ ነው ያሉት፣ ምንም በአካባቢው መንደር የለም። ለሸኾቹ አማከሯቸው፣ ሄዱ ቅርብ ነው ሸኾቹ መስጅዳቸው። እንደዚህ እንደዚህ ሆነችብን፣ ሌላም ግመል የለንም፣ የእሷ ላይ የጫነው ነገር በቃ እንደው ቀረ፣ እሷም እንደው ቀረች ሲሏቸው ውሰዱኝ አሉ። ወሰዷቸው። እግሯን ቢስሚላህ ራህማን ራሒም ብለው የተሰበረውን እግሯን ሲዳብሱት ቀጥ ብላ ቆመች አሉ። ያን የጫኗትን ነገር ጭነው አገራቸው ገቡ። ከትንሽ ቆይታ በኋላ ያቺ ግመል ታረደች እና ቆዳዋ ተገፈፈ። እዛ አጥንት ላይ ሲደርሱ ያ አጥንት በብረት እንደዚህ ተሸፍኖ በቡለን ተይዟል አሉ፣ ተበይዷል አሉ። በሳቸው ዱዓ በረከት ቢቁድረቲላህ በብረት ተይዟል። በዛ ሰበብ ጀባር አልመክሱራ ሰባራ ጠጋኝ የሚል ስም ወጣላቸው። እስካሁን ድረስ ቤተሰቦቻቸው በዛ ነው የሚጠሩት ማለት ነው። የጀባር አልመክሱራ ቤተሰብ የሰባራ ጠጋኝ ቤተሰብ ነው የሚባሉት። ያንን ቢከራመቲሂ በእጃቸው ነካ በማድረግ ብቻ ነው አላህ ይሄን ያደረገላቸው ማለት ነው። እና በርካታ ከራማዎች አሉ። እንዲሁም አባታችን ረህመቱላሂ አለይህ ሲነግሩን አንድ ትልቅ ወልይ ጋር በረመዷን ተገናኘንና መስጅድ ነው፣ ምንም ሰው የለውም፣ ባዶ መስጅድ ነው። ለፊጥራ የሚሆን ነገር ተንቀሳቅሼ ልፈልግ እንዴ ስላቸው ግዴ ለምዝምለህ ቁጭ በላሉኝ አሉ። መግሪብ ሰጀድን፣ ሱና ሰጀድን። ስንጨርስ እጃቸውን ወደ ላይ እንደዚህ አደረጓል። ከዛ በእጃቸው ሙሉ የሆነ ነገር ይዘው መጡ አሉ። የደረቀ ስጋ ይመስላል ከላይ ስታየው አሉ፣ ግን በጣም ገር ነው፣ በጣም ይጣፍጣል። እንደው የመዓዛው ራሱ የሚጣፍጥ ነገር ነው። ያንን እስከሚበቃን በላናል። ከዛ ስሑሩም ላይ እንደዚሁ ለማሰሪያ ረመዳን ነው እንዲህ አድርገው አመጡት፣ ያንን በላናሉ። ከዛ በማግስቱ ረመዳንን እንደዚሁ እያረኩ እያበላሁ እንወጣለን፣ እኔ ጋር ቆያሉኝ አሉ። እኔ እንደው አይሆንልኝም አልኳቸዋሉ። የዛሬንም አላህ ካለ እንትን በሰላም ከወጣሁኝ ብዬ ከዛ ሄድኩ እያሉ ይነግሩናል። እና በርካታ ኸዋሪቅ አልዓዳ ያልተለመዱ ነገሮች አላህ የሰጣቸው ለአውሊያዎቹ ብዙ ነገሮች አሉ ማለት ነው። ይህንም በምንድን ነው ያገኙት? በተቅዋ አላህን በመፍራት በተዋዱዕ ከወንድሞቼ ከሰው በታች ነኝ በማለት በዚህ በዚህ ነው ያገኙት። እና የአላህን አምር ተግባራዊ በማድረግ በዚህ ነው ያገኙት። እኛንም አላህ ይወፍቀን። እና ተቅዋቸውን ስናይ እዚህ ደረጃ የደረሱበት ብዙ ለፍተው በዒልሙም በጣዓ በዒባዳ ብዙ ለፍተው ደክመው ነው። ያንን ስናይ ሐሰኑል በስሪ ረዲየላሁ አንህ አንድ ሰው ምን አላቸው? አውሲኒ ምከሩኝ እስኪ አላቸው ሐሰኑል በስሪይን። እሳቸው ምን አሉት? ፈቃለ ለሁ አዒዘ አምረላሂ ሐይሱማ ኩንት ዩዒዘከ ላሁ ሐይሱማ ኩንት። የአላህን ትእዛዝ አክብደህ እይ፣ በጣም አክብደህ እየውና ተግባራዊ አድርገው። አላህ አንተን ደግሞ ያከብድሃል። የእሱን ትእዛዝ የእሱን ሸሪዓ የእሱን ዲን ስታከብድ ስታልቅ አንተን አላህ ያልቀሃል ያከብድሃል። እና ትልቅ ደረጃ የምታገኘው የአላህን አምር በማላቅ በማክበር ነው አሉት ይላል። እና እነዚህ መሻይኾች እዚህ ደረጃ የደረሱት በዚሁ ነው ማለት ነው። ወቃለ ረጅሉን ሊዑመር እብኒ ዓብድልዓዚዝ ረሒመሁላሁ ተዓላ አውሲኒ። እንዲሁም አምስተኛውን ኸሊፋ ኸሊፈተ ራሺድ ዑመር ብኑ ዓብድልዓዚዝን አንድ ሰው ምከሩኝ አላቸው። ፈቃለ ለሁ ኢሕዘር አን ተኩነ ሚመን ዩኻሊጡ ሳሊሒን ወላ የንተፊዑ ብህም አው የሉሙ ልሙዝኒቢን ወላ የጅተኒቡ ዙኑብ አው ሚመን የልዓኑ ሸይጣን ፊ ልዓላንያ ወዩጢዑሁ ፊ ሲር። ምናሉት ከሷሊሖች ጋር ተቀላቅሎ ከሳቸው ካልተጠቀሙት እንዳትሆን አሉት።
صالحوش غار مقلاقلن دغاغوچو غار مقلاقلن الله كسطه እሳቸውን ለመከተል ሞክር እሳቸውን ለመምሰል አለብህ ዝም ብለህ እነ ሸህ ገሌ ጋር ኑረናል ማለት ብቻ አይደለም ተግባራቸውን ለመያዝ ጥረት ማድረግ አለብህ አሉት ሲመክሩት ዑመር ኢብኑ አብዱል አዚዝ ማለት ነው እና እነሱን አግኝተህ ካልተጠቀሙት ሰዎች እንዳትሆን አሉት ወንጀለኞችን ጥፋተኞችን ከሚተቹ ሰዎች እንዳትሆን እነሱን እየተቹ ወንጀሉን ከሚተገብሩት ሰዎችም እንዳትሆን አደራህን أنت يسرهاو سوات لاي ستايو متجت هي تقبي عدلم مجمريا أنت تتنككو أنت كونجل كتتأبك بحالانو ليلان سو ونجل يميسران سو متجت ويمدمو ما متجت متجلها والو أجو قالو تيان سوية أو مما يلعن الشيطان في العلانية ويطيعه في السر ويمدمو شيطان بقهر ترقمو اللهالو أعوذ بالله من الشيطان الرجيم يال كل كزي ترقم والا نقر قن باوست يسو تازاج ويم يسو أشكر كم هون راسه انتبك عدراهن يعني لان تمسته مكر يهن انو بلو سوست مكروتش انسطوت مالتنو هي تلك مكرنو يهن هم بما يازا چونو يعني درجة يغنيت مالتنو وقال رجل لمحمد بن واسع رحمه الله تعالى أوصني محمد بن واسع يمي بالوت تالاك عالم أندسو مكروني على جو فقال له كن ملكا في الدنيا والآخرة منالوت نيس يمي مكره بدنيا بآخرة نقوسهن تالاك سوهن بيينو مكره نيلان تيالين مكره هنا والوت محمد بن واسع فقال كيف ذلك ينن دي تدرك لا غنيو تشلالهن بلو طيقاچو قال ازهد في الدنيا دنيان ارغف توات يا مالت محبوان مالت بهتاوي هون وي مالت ادله بدنيا محبا كمتمد راسهن ادن بلو نغروت زهد مالت هي نو قال له الرجل زيدني چمرولني مكر چمرولني علاچو اهو يقدمون بدنيا بأخرام نجوس متونو يا دنيا المحبة كقلبها وتده ستتلنو لا دنيا أشكر ساتون لا أخرة ستسرانو قالت ليلا جمر ولين سلا شو من قالت راسهن عند جرات أدرج كهال أدرج عندو لقدم لقدم عتبل كسو بلايني كسو بفيتنا نعتبل كهال على مهون موكر قدم قدم عتبل قالت النا سوتشين قاس تجنن ودا سوتشان تتكامت إنجي አንተ ከፊት ሆነህ ሰዎችን ወደኔ ኑ ከእኔን እጀቡኝ ወደኔ ተሰባሰቡ አትበል ተሰደሩ ይሄ የበላይነትን አትፈልግ ብለው ይሄንን መከሩት ይላል وكان عمر بن عبد العزيز رحمه الله تعالى يقول رأيت أبا العباس الخضر عليه السلام بالمدينة المشرفة فقلت له أوصني فقال إياك يا عمر أن تكون وليا لله تعالى في العلانية وعدوا له في السر أبو العباس الخضر مدينة أغنيها تشوالو سيدنا عمر بن عبد العزيز أنا زير كواتشونا مكرونيا الكواتشوالو بقصته سوكا ليس يأيه يا الله ولي يا الله كربو داج كممسل واستهدمو يا الله تلات كمهون إيهنن راسهن تأبك لو لزادر قوم مكرونيا لو وقال رجل للحسن البصري رحمه الله تعالى أوصني سيدنا حسن البصري عند سو مكروني على جو فقال له لا تذنب أني من مكره وانجل دات ونجل وانجل نرقف فارقهتها والد فتلقى نفسك في النار مع أنك لو رأيت أحدا يلقي برغوثا في النار لأنكرت عليه وأنت تلقي نفسك في النار كل يوم مرات كثيرة ولا تنكر عليها ወንጀልን እንድትተው ነው መመክረህ ለምን ወንጀል ወደ ሰዓት ነው የሚወረውረህ አንድ ሰው ቁንጫ እንኳን ስቶ ሰዓት ውስጥ ሲያስገባ ብታየው ትቃወመዋለህ አንተ ግን ነፍስያህ በየቀኑ ብዙ ጊዜ ያነሳች ሰዓት ውስጥ ስትከተህ ዝም ብለህ ትከተላታለህ ስለዚህ ወንጀልን ተው ነፍስያና ሐዋን መከተልን ተው ይሄን ነው መመክረህ አሉት ይላል እና عارفه الله أولياء أجه الله بزهنه نفسياتهن قدتو قرتو ركاو دمت فونقر أتوس داتشو من الله
በእግራቸው ስራ አድርጎላቸዋል። በዒባዳ ተርዊድ አድርገዋታል፣ ሪያዱ አድርገዋታል፣ ገርተዋታል። ሷሊሖቹ ጋር አብሮ በመኖር በሷሊሖቹ ምክር ገርተዋታል። ስለዚህ እነሱ በቁጥጥራቸው ስር አላህ አድርጎላቸዋል። እኛንም እንደዛው አላህ ያድርግልን፣ ጥረቱንም አላህ ይወፍቀን ማለት ነው። ወቃለ ረጅሉን ሊዓብድላህ ብን ልሙባረክ ረሒመሁ ላሁ ተዓላ አውሲኒ፣ አንድ ሰው ዓብዱላህ ብኑ ልሙባረክን ምከሩኝ አላቸው። ፈቃለ ለሁ ኡትሩክ ፍዱለ ነظር ትወፈቁ ልኹሹዕ፣ ትርፍ የሆነን ማየት እንደው ዝም ብለህ ያገኘኸውን ነገር ሁላ ትኩር ብለህ ማየት፣ ሐራሙን ይቅርና አስፈላጊ ያልሆነ ማየትን ተው አሉት። ኹሹዕ በቀልብህ የአላህን ፍራቻ አላህ ይወፍቀሃል። ይህን ካደረግ አይንህን ከሰበርክ አይንህን ከገታህ ዝም ብሎ አላፊ አግዳሚውን አስፈላጊ ያልሆነውን ነገር ሁሉ እንዳያይ አይንህን ሰበር ካረከው ለቀልብህ አላህ ኹሹዑን ይሰጠሃል አይንህን በመስበርህ ምክንያት አሉት። ዓብዱላህ ብን ሙባረክ ናቸው ይህን አሉት። ወትሩክ ፍዱል አልከላም ትወፈቅ ሊልሕክማ፣ ትርፍ ንግግር ማላ ያዕኒ አስፈላጊ ያልሆነ ለዲንህ ለዱንያህ የማይጠቅምህን ንግግር አመጣው ወሰደው አሉባልታ ይህንን ደግሞ ተው አሉት። ትወፈቅ ሊልሕክማ፣ ምላስህን ከዚህ የቆጠብካት ጊዜ ጥበበኛ እንድትሆን ያደርግሃል አላህ። የምትናገረው ነገር ለሰው ፋይዳ እንዲሆን ሰው እንዲጠቅም ጥበብ ከምላስህ እንዲወጣ ይሄንን አላህ ይሰጠሃልና ትርፍ ንግግርን ተው ብለው መከሩት ዓብዱላህ ብኑ ሙባረክ። ወትሩክ ፍዱል አጣዓም ትወፈቅ ሊልዒባዳ፣ ትርፍ ምግብንም ተው ሰውነትህ የሚቆምበትን ሰውነትህ የሚጠነክርበትን ያክል እንጂ ማግበስበስን ተው። ያንን ከተውክ ዒባዳ አላህ ይወፍቅሃል። ለዒባዳ ነሻጧ ታገኛለህ፣ ሰውነትህ ሚርቃና ያገኛል፣ ይነቃቃል። ያገኘኸውን ካግበሰበስክ ግን ትዘነጋለህ፣ ትደክማለህ። እና የምመክርህ ይሄን ነው አሉት። ሱብሓነላህ፣ ጃሚዕ የሆነ ምክር፣ ሁሉን ያካተተ የሰበሰበ ምክር ሰጡት። የዓሊም ንግግር መቼም በጣም አጂብ ነው። ወትሩኩ ተጀሱሰ ዓላ ዕዩብ ናስ ትወፈቅ ሊልጢላእ ዓላ ዕዩብ ነፍሲክ፣ የሰውን ነውር መከታተል የሰውን ነውር መፈለግ ይሄንን ደግሞ ተው አሉት። ይሄንን ስትተው የራስህን ነውር እንድትከታተል የራስህን ነውር እንድትፈልግ ትሆናለህ አሉት። የሰውን ነውር በመፈለግ በማውጣት ከተጠመድ ክሳ ራስህን ትረሳታለህ። አንተን ደህና አርገህ ራስህን ደህና አርገህ ትቆጥርና ሌላው ሰው ብቻ ነው ጥፋተኛ በአንተ ቤት አንተ ጥሩ ሰው ነህ ብላ ታስባለች ነፍስያ። ስለዚህ የሰዎችን ነውር መከታተልን ተው። ለምን ያንን ስትተው ወደ ራስህ ነውር የራስህ ነውር ወደ መከታተል ይመራሃል ይህ ነገርና ብለው መከሩት። በጣም ጉድ ያለው ምክር ነው። ሱብሓነላህ። እምንይዝ አላህ ያድርገን። ወትሩክ ልኸውض ፊ ዛቲላህ ቱቀ ሸረ ወኒፋቅ፣ የአላህን እውነታ አገኘዋለሁ የት ነው ያለው እንዴት ያለ ነው የሚለውን መፈላፈልን ተው አሉት። የአላህን ሐቂቃ ማንም የሚያውቀው የለም። አላህ የሚታወቀው በቁድራው በስራው በመክሉቃቱ በዚህ በፍጥረተ ዓለሙ እንጂ ሐቂቃውን እውነታውን ማወቅ የማይታሰብ ነገር ነው። ወደዛ መፈላፈል ውስጥ ከገባህሳ ሸክና ኒፋቅ ቀልቡ ውስጥ ያመጣብሃልና የአላህን ሐቂቃ የአላህን እውነታ አውቀዋለሁ ብለህ አትፈላፈል። እንዴት ያለ ነው ወይት ነው ያለው ቦታ አለው ይሄንን ተው። ይሄ የአህለል ቢድዓ መዝሀብ ነው፣ የአህለል ቢድዓዎች መንገድ ነውና ይሄንን ተው ብለው መከሩት ዓብዱላህ ብኑ ሙባረክ ይላሉ። እነዚህን ከላም ኢማሙ ሻዕራኒ ናቸው ተንቢሁ ልሙግተሪን የሚባለው ኪታባቸው ላይ ሰብስበው ያስቀመጡት ማለት ነው። ወቃለ ረጅሉን ሊሙሐመድ ብን ሲሪን ረሒመሁ ላሁ ተዓላ አውሲኒ፣ ሙሐመድ ብኑ ሲሪን የሚባሉት ታላቁ ታቢዒይ አንድ ሰው ምከሩኝ አላቸው እሳቸውን። فقال لا تحسد أحدا فإنه إن كان من أهل النار فكيف تحمده على دنيا فانية سيصير بعدها إلى النار وإن كان من أهل الجنة فاتبعه في أعمالها واغبطه عليها فإن ذلك أولى من حسدك له على الدنيا. محمد بن سيرين مكرون سلاتشو منالوت سويون ما ننمسو نتمك أن يالوت ما ننمسو ለማንም ሰው ምቀኛ እንዳትሆን አሉት። ምክንያቱም የምትመቀኝበት ነገር ዱንያዊ ነገር ሆኖ እሱ የእሳት ሰው ከሆነ አሉ መጨረሻዋ ወደ እሳት በሚሆን ዱንያ እንዴት አድርገህ ትመቀኘዋለህ አሉ።
ነገ ጧት በምትጠፋ ከዛም በኋላ ወደ እሳት በምትሄድ ሁኔታ እንዴት አድርገህ ትመቀኘዋለህ? ሚን አህሊ ልጀና ከሆነ ደግሞ የጀነ ሰው ሙእሚን ሆኖ የጀነ ሰው ከሆነ ደግሞ እሱን መሐሰድ አስፈላጊ አይደለም። እሱ የሚሰራውን ሰርተህ እሱ ያገኘውን ጀነት ማገኘት እንጂ የሚጠበቅብህ እሱ እጅ ላይ ያለውን መመቅኘት ተገቢ አይደለም አሉ። وقال رجل للحسن البصري عظني عندهم عند سو سيدنا حسن البصريين مكرون يالاچو فقال وعجبا من ألسنة تصف وقلوب تعرف وأعمال تخالف اني بتام اجرم قالو ياس جرمني قالو من ألسنة تصف متجلص كهونه ملاس حقيقاون يصالحوچون بحري يشريعون አዋሚሩ ነዋሂ የታዘዝነውን ሁሉን መናገር የምትችል ምላስ ታስገርመኛለች አሉ። ሁሉን ነገር ሸሪዓ ላይ ያለውን ነገር ትናገራለች አሉ። ወቁሉብን ተዕሪፍ ልብ ደግሞ ታውቃለች አሉ። ወአዕማልን ትኻሊፍ በተግባር ግን በተቃራኒው የሆነ ይሄ ነው የሚያስገርመኝ አሉ። ምላስ እያወቀች ትናገረዋለች ልብ ይረዳዋል። በአካል ግን ተግባራዊ አይደረግም። ይሄ በጣም ያስገርመኛል፣ እንደዚህ አይነት ሰው ነው የሚያስገርመኝ ብለው ሐሰኑ አልበስሪ ተናገሩ ማለት ነው። وقال رجل لأبي الدرداء رضي الله عنه أوصني فقال له أذكر يوما تصير السريرة فيه علانية. أبو الدرداء ميبارتن تلاقوا صحابي عند سو مكرون يالاچو منالو تساچو بدبك يتسرو ነገሮች ሁሉ በገሃድ የሚወጡበትን ቀን يوم القيامة فرا ይሄን እንድትፈራ ነው መከረህ ብለው መከሩት ይላል። ጃሚዕ የሆነ ይሄ ሰብሳቢ የሆነ ምክር ነው። ሱብሃንአላህ እኛም አላህን መንፈራ አላህ ያድርገን። ፊስሪ ወልዓላንያ ሰውም ጋር ሆነን ብቻችን ሆነን የጌታችንን ፍራቻ በቀልባችን ውስጥ አላህ ያስገባልን። አላህን መንፈራ አላህ ያድርገን። ሷሊሆቹን መከተልም አላህ ይወፍቀን። መሐባቸውንም አላህ ይወፍቀን። ስራቸውን አላህ ይወፍቀን። ሁልጊዜ የምንዘክራቸው ምንከተላቸው አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።